ሰላም ጤና ይስትልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ እኔ አለው እግዚአብሔር ይመስገን ደናነኝ ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ለኩላይቶቻችሁ ጤንነት መመገብ ያለባችሁን እጅግ በጣም በርካታ ጤናማ ምግቦችን በዚህ ቪዲዮ ላይ እነግራችኋለሁኝ በተጨማሪም ደግሞ የኩላሊቶቻችሁን ጤንነት እንዴት መጠበቅ ትችላላችሁ ኩላይቶቻችንን ሊጎዱ የሚችሉ በርካታ ምክንያቶች ምንድናቸው እንዴትስ ማስወገድ አለብን የሚለውን በዚህ ቪዲዮ ላይ በዝርዝር የማነሳ ይሆናል ማለት ነው ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክ ና ሼር በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በኮመንት ላይ ልታሰፍሩልኝ ትችላላችሁ በቀጥታ ወደ ጤና ትምህርቱ አልፋለው የኩላሊቶቻችን ጤንነትን መጠበቅ ለአጠቃላይ ደህንነት በጣም ወሳኝ ነው ጤነኛ ኩላሊት ልክ እንደ ልብ ሁሉ ለሰውነታችን የሚሰጣቸው በርከት ያሉ ጥቅሞች አሉት ኩላሊት በሰውነታችን ውስጥ የሚመረቱትን የማይፈለጉ ከመጠን በላይ የበዙናም መርዛማ የሆኑ ንጥረ ነገሮችን ከደማችን ውስጥ በማጣራት በሽንት መልክ ከሰውነታችን ያስወግዳል በተጨማሪም ኩላሊት በሰውነታችን ውስጥ ያሉትን የኔጌቲቭ ቻርጅ እናም የተለያዩ የፈሳሽ ሚዛኖችን መጠን ይቆጣጠራል ታዲያ አመጋገብ የኩላሊት ስራን በመደገፍ ረገድ በጣም ትልቅ ሚናን ይጫወታል የተመጣጠነ ምግብን መመገብ በኩላሊት በሽታ የመያዝ አጋጣሚን ለመቀነስ ያሉትን ሁኔታዎች ወይም ደግሞ ችግሮችን ለመቆጣጠር ይረዳል ማለት ነው ለኩላሊት ተስማሚ የሆኑ በሶዲየም በፖታሽየም እናም በፎስፈረስ ይዘታቸው አነስተኛ የሆኑ ምግቦችን በአመጋገባችሁ ውስጥ ማካተት እንዲሁም የፕሮቲን አወሳሰዳችሁን በመቆጣጠር የኩላሪቶቻችሁን ጤንነት ለማሻሻል ይረዳል ማለት ነው በእነዚህ ሁላ በርካታ ምክንያቶች ኩላሊቶቻችሁን መጠበቅ ትችላላችሁ አመጋገብ ለኩላሊቶቻችን ጤንነት በጣም ወሳኝ መሆኑን ማወቅ አለባችሁ ታዲያ ክብራትና ክብራን ተመልካቾች ኩላሊቶቻችን በበርካታ ምክንያቶች ሊጎዱ ይችላሉ ሳናውቅ ዘወትር በምናደርጋቸው መጥፎ ልማዶች በተለይ ኩላሊቶቻችን ከጥቅም ውጪ ይሆኑና በጊዜ ሂደት ፌል ያደርጋሉ ማለት ነው ታዲያ ኩላሊቶቻችን ጤናማ ካልሆነ ምን ችግሮች እንደሚከሰት ደግሞ እነግራችኋለሁኝ ጤናማ ያልሆነ ኩላሊት የተለያዩ ችግሮችን በሰውነታችን ላይ ሊያስከትልብን ይችላል ማለት ነው በዝርዝር ልንገራችሁ አንደኛ በደም ውስጥ የሚገኙ ቆሻሻዎችንናም መርዛማ ንጥረ ነገሮችን የማጣራት ስራው ይቀንሳል ይህም በሰውነት ውስጥ የቆሻሻ ምርቶች እንዲከማች ያደርጋል ምክንያቱም ኩላይቶቻችን አንዱ ከሰውነት ውስጥ ቆሻሻ ምርቶችን የማስወገድ ኃላፊነት ስላለበት ማለት ነው ሁለተኛ ደግሞ እንደ ፖታሲየም ና ሶዲየም ያሉ የኤሌክትሮላይቶች አለመመጣጠን ስለሚኖር የነርቭናም የጡንቻ ስራ ላይ ተጽዕኖን ሊያሳድር ይችላል ሶስተኛ ደግሞ ኩላሊት የደም ግፊትን በመቆጣጠር ረገድ ቁልፍ ሚናን የሚጫወት በመሆኑ የኩላሊቶቻችን ተግባር ከተጓደለ ከፍተኛ የሆነ የደም ግፊት ይከሰትብናል አራተኛ ደግሞ የፈሳሽ ሚዛንን በመቆጣጠር ረገድ ኩላሊቶቻችን ቁልፍ ሚና ስላላቸው ፈሳሽን መያዝናም እብጠት በእግሮችና በቁርጭምጭሚቶች አካባቢ ይከሰታል ማለት ነው አምስተኛ ደግሞ ኩላሪት ቀይ የደም ሴሎች እንዲመረቱ የሚያበረታታ ኢሪትሮፖይቲን የተባለ ሆርሞን ማመንጨት ስለሚሳነው የደም ማነስ በቀላሉ ይከሰትብናል ማለት ነው ስድስተኛ ደግሞ ኩላሪቶች በሰውነት ውስጥ የካልሽየም እና ፎስፈረስን መጠን ለመቆጣጠር ስለሚረዱ የአጥንት ጤና ችግር ሊከሰትብን ይችላል ሰባተኛ ደግሞ ኩላሪቶቻችን የሰውነትን አሲድ መሰረታዊ ሚዛን ጠብቀው ለማቆየት ስለሚረዱ በሰውነት ውስጥ በጣም ብዙ አሲድ ያለበት ሁኔታ ወይም ደግሞ አሲዶሲስ ይፈጠራል ማለት ነው ስለዚህ በአጠቃላይ ቤተሰቦቼ ኩላይቶቻችን ጤናማ ሆኑ በሰላም መኖር አንችልም ማለት ነው ሙሉ በሙሉ ስለዚህ ኩላይቶቻችንን የሚጎዱ መጥፎ ልማዶችን ማስወገድናም አመጋገባችንን በማስተካከል የኩላይቶቻችንን ጤንነት መጠበቅ አለብን ማለት ነው ታዲያ በቅድሚያ ኩላይቶቻችንን ሊጎዱ የሚችሉ መጥፎ ልማዶችናም ጤናማ ያልሆኑ የምናደርጋቸው ተግባሮች ምንድናቸው የሚለውን ደግሞ በዝርዝር እነግራቸዋለሁኝ። አንደኛ በቂ ፈሳሽ አለመውሰድ ወይም ደግሞ በቂ ውሃን አለመጠጣት ነው በቂ ውሃን አለመጠጣት የኩላሊት ስራ የሆነውን አላስፈላጊ ቆሻሻን ከሰውነታችን ማስወገድ በሚገባ እንዳያከናውን ስለሚያደርግ ቆሻሻው በኩላይቶቻችን ውስጥ ተከማጅቶ ጉዳትን እንዲያስከትል ያደርጋል ስለዚህ ከሰውነታችን መርዛማ ንጥረ ነገሮች ተጣርተው በሽንት መልክ እንዲወገዱ በቂ ፈሳሽን መውሰድ ያስፈልጋል ሁለተኛ ደግሞ ከልክ ያለፈ ውፍረት ነው የሰውነት ክብደታችን ወይም ደግሞ ቦዲማስ ኢንዴክሳችን ኦበሲቲ ሬንጅ ላይ ሲሆን ማለት ነው ከመጠን ያለፈ የሰውነት ክብደት በኩላሊቶች ላይ ውጥረት የሚፈጥር ከመሆኑ በላይ በኩላሊት በሽታ የመያዝ አጋጣሚን በጣም ከፍተኛ ያደርጓል ሶስተኛ ደግሞ የውሃ ሽንትን መቋጠር ነው የውሃ ሽንትን እንግዲህ በተገቢው ጊዜ ሳናስወግድ የምንይዘው ከሆነ እናም ይህን ተግባር የምናዘወትር ከሆነ የሽንት ፊኛችንም ሆነ ኩላይቶቻችን አደጋ ላይ የምንጥል መሆኑን ማወቅ ያስፈልጋል ስለዚህ ሽንት በሚይዛችሁ ጊዜ ቶሎ ማስወገድ ያስፈልጋል አራተኛ ደግሞ ከፍተኛ የሆነ ቁጥጥር ያልተደረገበት የደም ግፊት ካለብን ነው ከቁጥጥር ውጭ የሆነ ከፍተኛ የሆነ የደም ግፊት በኩላሊት ውስጥ ያሉ የደም ስሮችን ሊጎዳና የኩላሊት በሽታን ሊያስከትል ይችላል አምስተኛ ጨው የበዛበትን ምግብ አላግባብ ክልክ በላይ መውሰድ ነው የበዛባቸው ምግቦችን መመገብ የኩላሊትን ጨውን ወይም ደግሞ ሶዲየምን ከሰውነታችን የማስወገድ ስራ ጫና እንዲበዛበትናም ሲቆይም ለችግር እንዲጋለጥ ያደርጋል በተለይ በተለይ ታሽገው የሚሸጡ ምግቦችን እንዲሁም ደግሞ በውጭ የምትገዟቸው ጥብሳ ከፍተኛ የሆነ የጨው መጠን ስላላቸው እነሱን ምግቦች እባካችሁ አትጠቀሙ ስድስተኛ ደግሞ ቁጥጥር ያልተደረገበት የስኳር በሽታ ነው የስኳር በሽታ በጊዜ ሂደት በኩላሪት ላይ ጉዳትን ሊያስከትል ይችላል ሰባተኛ ደግሞ ካይፌንን በብዛት መውሰድ ነው ብዙ ጊዜ የበርካታ ሰዎች ችግር በሚጠማን ጊዜ ውሃ ከመጠጣት ይልቅ ለስላሳ መጠጦችን እንደ ጥም ቆራጭነት እንጠቀማለን ካይፌን የደም መጠናችንን በመጨመር ኩላይቶቻችንን ይጎዳል ማለት ነው ስምንተኛ ደግሞ ዘረምል ወይም ደግሞ ጀነቲክስ ነው አንዳንድ የኩላሊት በሽታዎች በዘር የሚተላለፉ ናቸው ይህም የቤተሰባችሁ አባል የኩላሊት በሽታ ካለበት እናንተም ይህ ችግር ሊከሰትባችሁ ይችላል ማለት ነው ስለዚህ በጣም መጠንቀቅ አስፈላጊ ነው እንዲሁም ደግሞ በየአመቱም ቢሆን ወይም ደግሞ በየስድስት ወሩ መደበኛ የሆነ የኩላሊት ምርመራን ማድረግ ያስፈልጋል በዘር እንደዚህ አይነት ችግር ካለ ዘጠነኛ ደግሞ ህመም ማስታገሻዎችን አላግባብ መውሰድ ነው ቀላል ለሚባል የህመም ስሜት የህመም ማስታገሻ መድኃኒቶችን መውሰድ አላስፈላጊ እናም አልፎ ተርፎም ከባድ የሆነ የኩላሊት ጉዳትን ሊያስከትል ይችላል ይህ የበርካታ ሰዎች ችግር ነው ቀላል ህመም ሲገጥማችሁ ዝም ብላችሁ ከመድኃኒት መደበር ሄዳችሁ የህመም ማስታገሻን የምትወስዱት ሁኔታ አለ ይህ በጣም ጎጂ ነው ማለት ነው ኢቡፕሮፊን እናም ሌሎች ማስታገሻዎች በጊዜ ሂደት ኩላሊትን ሊጎዱ ይችላሉ ማወቅ አለባችሁ አስረኛ ደግሞ ኢንፌክሽኖችን አለመታከምናም ችላ ማለት ነው እንደ የሽንቱትቦ ኢንፌክሽን ያሉ አንዳንድ ኢንፌክሽኖች ህክምና ካልተደ ገላቸው በኩላሊት ላይ ጉዳትን ሊያደርሱ ይችላል አስራ አንደኛ ደግሞ የአልኮል መጠጥን በብዛት መጠጣት ነው ከልክ ያለፈ የአልኮል መጠጥን ማዘወተር የኩላሊት ችግርን ያስከትላል አልኮል ሰውነትን ያደርቃል እንዲሁም ለኩላሊት በሽታ ይዳርገናል አስራ ሁለተኛ ደግሞ እድሜያችን እየገፋ ሲሄድ ነው የኩላሊት አሰራር በጊዜ ሂደት እየቀነሰ በመምጣቱ በኩላሊት ህመም የመያዝ እድላችን ከእድሜ ጋር እየጨመረ ይሄዳል 13ተኛ ደግሞ ሲጃራ ማጨስ ነው ሲጃራ ማጨስ ለኩላሊት መድረስ የሚገባውን የደም ስለሚቀንስ ማጨስ ኩላሊቶቻችንን በጊዜ ሂደት ይጎደዋል አስራ አራተኛ ደግሞ ለመርዛማ ነገሮች መጋለጥ ነው እንደ ሄቪ ሜታል ወይም ደግሞ አንዳንድ ኬሚካሎች ላሉ መርዛማ ንጥረ ነገሮች መጋለጥ ኩላሊቶቻችሁን ሊጎዳ ይችላል ጥንቃቄ ማድረግ ያስፈልጋል አስራ አምስተኛ ደግሞ ስኳር የበዛባቸውን መጠጦችን በብዛት መጠጣት ነው ስኳር የበዛባቸው መጠጦችን በብዛት መጠጣት ለኩላሊት ጠጠር የመጋለጥ እድልን ይጨምራል ማለት ነው ስኳር የበዛባቸው ማንኛቸው መጠጦችን ጁስም እንኳን ቢሆን ከአትክልት የሚሰራ ጁስም ቢሆን ከአትክልት የሚሰራጁ ሳሁን ለምሳሌ ከስኳር ውጭ የምትጠቀሙት ከሆነ የራሱ ናራል ሹገር ወይም ደግሞ ስኳር ስላለው ጤናማ ነው ነገር ግን አድር የተደረገበት ስኳር የተጨመረበት ከሆነ ይህ ለኩላሊት ችግር ያጋጥመናል ስለዚህ ማንኛውም ስኳር የበዛባቸው መጠጦችን በብዛት የምትጠቀሙ ከሆነ ኩላሊቶቻችሁን በጊዜ ሂደት ይጎደዋል ማለት ነው 16 ደግሞ ከፍተኛ የፕሮቲን ይዘቶችን መመገብ ነው ከፍተኛ የፕሮቲን አመጋገብ ኩላሊትን ከመጠን በላይ ቆሻሻዎችን ለማስወገድ እንዲሰራ በማድረግ ውጥረት ውስጥ ሊከተው ወይም ደግሞ ሊያስጨንቀው ይችላል ማለት ነው ከልክ በላይ ኦቨር እንዲሰራ ስለሚያደርገው ከፍተኛ የሆነ የፕሮቲን አመጋገብን የምንከተል ከሆነም ኩላሊቶቻችን በጊዜ ሂደት ይጎዳሉ ማለት ነው 17 ሰባተኛ ደግሞ የአካል ብቃት እንቅስቃሴን አለማድረግ ነው እንቅስቃሴ አልባ መሆን ማለት ነው እንቅስቃሴን አለማድረግ ለኩላሊት በሽታ እናም ከዚህ ጋር ተያያዥነት ባላቸው ችግሮች ያለንን ተጋላጭነትን ይጨምረዋል ስለዚህ ምንጊዜም ቢሆን የኩላሊቶቻችንን ጤንነት ለመጠበቅ እናም ሌሎች የሰውነታችንን ጤና ለመጠበቅም የአካል ብቃት እንቅስቃሴን ማድረግ ያስፈልጋል ማለት ነው ታዲያ ክብራትና ክብራን ተመልካቾች ኩላይቶቻችንን ሊጎዱ የሚችሉ ሳናቆ የምናደርጋቸው መጥፎ ልማዶች ቢሆኑም እንዲሁም ደግሞ በተፈጥሮ የሚከሰቱም እነዚህ 17 ችግሮች ናቸው ማለት ነው እነዚህን በተቻለ መጠን መቆጣጠርና ማስወገድ ያስፈልጋል አብዛኛዎቹ እንግዲህ ሳናቃቸው የምናደርጋቸው መጥፎ ልማዶች ስለሆኑ መቆጣጠር አስፈላጊ ነው ማለት ነው ታዲያ ለኩላይቶቻችን ጤንነት ደግሞ የሚረዱ የኩላይቶቻችንን ተግባሩን የሚደግፉ በተቀላጠፈ ሁኔታ እንዲሰሩ የሚያደርጉ ደግሞ መመገብ ያለብን ጤናማ የሆኑ ምግቦች አሉ እነዚህን ምግብና መጠጦችን ደግሞ አሁን በዝርዝር እነግራችኋለሁኝ አንደኛ ጥቅል ጎመን ነው ጥቅል ጎመን ዝቅተኛ የፖታሲየም ይዘት ያለው አትክልት ሲሆን ለኩላሊት ጤና ጠቃሚ የሆኑ እንደ ፋይበር ቫይታሚን እናም ፋይቶኬሚካሎችን ይሰጣል ጥቅል ጎመን የኩላሊት ስራን ያፋጥናል በተጨማሪም ኩላሊትን መጠገንና ስራውን አቀላጥፎ እንዲሰራ ያደርጓል የኩላሊት ችግር ያለባቸው ሰዎች ጥቅል ጎመንን እንዲመገቡ ይመከራል ሁለተኛ ደግሞ ቤሪስ ነው እንደ ስትሮቤሪ ብሉቤሪ እናም ክራምቤሪ ያሉ የቤሪ ፍሬዎች በአንቲ ኦክሲዳንትስ የበለጸጉ እናም አነስተኛ የፖታሴ ይዘት ያላቸው በመሆናቸው ለኩላሊት ጤና ጥሩ ምርጫ ያደርጋቸዋል አብዛኛው ፍራፍሬዎች ከፍተኛ የፖታሲየም ሚዘት ሲኖራቸው ቤሪስ ግን ከፍተኛ የፖታሲየም ሚዘት የላቸውም ቤሪስ ከፍተኛ የሆነ የማንጋኔዝ የቫይታሚን ሲ የፋይበር እናም የፎሌት ምንጭ ነው በተጨማሪም የተለያዩ የቤሪ ፍራፍሬዎች ለምሳሌ እንደ ስትሮቤሪ ብላክቤሪ ራስቤሪስ እናም ብሉቤሪስ ለኩላሊት ጥሩ ናቸው ማለት ነው ቤሪስ በአንቲ ኦክሲዳንስ እናም በአንቲ ኢንፍላማቶሪ ባህሪ ያላቸው ናቸው ይህም የሽንት ፊኛችን ተግባሩን በትክክል እንዲወጣ ያግዙታል ስለዚህ ለኩላሊቶቻችን በጣም ጠቃሚ የሆኑ ፍራፍሬዎች ናቸው ሶስተኛ ደግሞ አሳ ነው እንደ ሳልመን ማካሬል ሄሪንግ ቱና እናም ትራውት ያሉ የአሳ ዝርያዎች በኦሜጋ ስሪ ፋቲ አሲድ የበለጸጉ ናቸው እነዚህ አሳዎች ጸረ ኢንፍላማቶሪ ወይም ደግሞ እብጠትን የመከላከል ባህር ያላቸውናም የኩላሪት በሽታ ተጋላጭነትን ለመቀነስ ይረዳሉ በአሳ ውስጥ የሚገኘው ኦሜጋ ስሪ ፋቲ አሲድ የሰውነት ቆዳ እንዳይጨማደድም ያደርጋል ለአእምሮና ለልብ እጅግ በጣም ጠቃሚ ነው ኩላሊትንም ከተለያዩ በሽታዎች ይከላከላል በተጨማሪም አሳ ከፍተኛ የሆነ የፕሮቲን ምንጭ ሲሆን ይህ ፕሮቲን ለሰውነታችን አስፈላጊ ከሆኑ ንጥረ ነገሮች መካከል አንዱ ነው አራተኛ የወራ ዘይት ነው የዌራ ዘይት ኢንፍላሜሽንን ለመቀነስናም የኩላሊት በሽታን ለመከላከል የሚረዳ ጤናማ የሆነ የስብ ምንጭ ነው የወራ ዘይት ወይም ደግሞ ኦሊቭ ኦይል ጤናማ የሆነ ቫይታሚን ኢ እናም አንሳቹሬትድ ፋት መገኛ ምንጭ ነው ማለት ነው ምንም አይነት ፎስፈረስ በውስጡ ስለሌለው ለኩላሪት በሽተኞች በጣም ተመራጭ ያደርጓል በተለይ በተለይ የኩላሪት በሽተኞች እንዲገድቡ ከሚገባው ንጥረ ነገሮች ውስጥ አንዱ ፎስፈረስ ነው በኦሊቭ ኦይል ውስጥ የሚገኘው ፋት ኦይሌክ አሲድ የሚባል ሲሆን አንቲ ኢንፍላማቶሪ ወይም ደግሞ ኢንፍላሜሽንን የመከላከል ባህሪ አለው ኦሊቭ ኦይል ውስጥ የሚገኘው ፋት ኦክሲዴሽንንም ይከላከላል የወይራ ዘይት በፖሊፊኖልስ እናም በአንቲ ኢንፍላማቶሪ ንጥረ ነገሮች የበለጸገ ሲሆን ኢንፍላሜሽንን ወይም ደግሞ እብጠትን እናም ኦክሲዴሽንን ይከላከላል ማለት ነው ስለዚህ ለኩራይቶቻችን ጤንነት በጣም ጠቃሚ ነው አምስተኛ ነጭ ሽንኩርት ነው ነጭ ሽንኩርት የኩላሪ ጤናን ለማሻሻል የሚረዱ አንቲ ኢንፍላማቶሪ እናም የአንቲ ኦክሲዳንትስ ባህሪዎች አሉት በነጭ ሽንኩርት ውስጥ የሚገኘው አንቲ የደም እርጋትን በመከላከል ከፍተኛ የሆነ የኩላሊት በሽታን ይታደግልናል ማለት ነው አንድ ወይም ደግሞ ግማሽ ራስ ነጭ ሽንኩርትን በየቀኑ በባዶ ሆድ መመገብ ጎጂ የሆነ የኮሌስትሮል መጠንንም ና ኢንፍላሜሽንንም በከፍተኛ ሁኔታ ይቀንሳል በተጨማሪም ኩላሊትን በሄቪ ሜታል ከሚከሰት ጉዳት ይከላከላል ስድስተኛ አፕል ነው አፕል ከፍተኛ የፋይበርናም የአንቲኦክሲዳንትስ የአንቲ ኦክሲዳን እንዲሁም ዝቅተኛ የፖታሲ የሚዘት ስላለው ለኩላይቶቻችን ጤንነት ተመራጭ የሆነ ፍራፍሬ ነው ሰባተኛ ደግሞ የእንቁላል ነጩ ክፍል ነው የእንቁላል ነጩ ክፍል ከፍተኛ ጥራት ያለው የፕሮቲን ምንጭ ሲሆን ከሙሉ እንቁላል ያነሰ ፎስፈረስም አለው የእንቁላል ነጩ ክፍል ከፍተኛ ጥራት ያለው ለኩላሊት ጠቃሚ የሆነና የፎስፈረስ ይዘቱ ዝቅተኛ የሆነ ፕሮቲንን ይሰጠናል ለኩላሊት በሽተኞች የእንቁላል ነጩ ክፍል ከእንቁላል ቢጫ ክፍልናም ከስጋ ጋር ሲነጻጸር አነስተኛ የፎስፈረስ መጠን ስላለው ለኩላሊት ተማሚዎችም በጣም ጠቃሚ ነው ማለት ነው ስምንተኛ ደግሞ የአበባ ጎመን ወይም ደግሞ ኮሊፍላወርስ የምንለው ነው የአበባ ጎመን የፖታሲየም ይዘቱ ዝቅተኛ ሲሆን ፋይበርናም ቫይታሚን ሲን ይለግሰናል ወይም ደግሞ ይሰጠናል ይህም ለኩላሪት ተስማሚ የሆነ አትክልት ያደርገዋል የአበባ ጎመን የቫይታሚን ሲ ይዞታው ከፍተኛ ሲሆን የፎሌትናም የፋይበርም ጥሩ ምንጭ ነው ኢንዶል ግሉኮሲኖሌትስ እናም ታዮ ሲያኔት ውህዶች ክምችት በብዛት ይገኝበታል እነዚህ ውህዶች ሴሎችናም ዲኤንኤን የሚጎዱ መርዛማ ንጥረ ነገሮችን ጉበት ለማምከን የሚያደርገውን ጥረቱን ያግዙታል ማለት ነው ዘጠነኛ ደግሞ ቀይ ወይን ነው ቀይ የወይን ፍሬ ኩላሊትን ከጉዳት የሚከላከሉ አንቲኦክሲዳንቶችንናም ፍላቮኖይድስን በውስጡ ይዟል ፍላቮኖይድ ኦክሲዴሽንን በመከላከልና የደም መርጋትን በመቀነስ የልብ በሽታን ይከላከላል ሬስቬራትሮል የተባለው በወይን ውስጥ የሚገኘው ፍላቮኖይድ ናይትሪክ ኦክሳይድ እንዲመረት ያነሳሳል ይህም ደግሞ የደም ቧንቧ ጡንቻ ሴሎችን ዘና እንዲሉ በማድረግ የደም ፍሰትን ይጨምራል አስረኛ ሽንኮርት ነው ሽንኩርት ለኩላሊት ጤና የሚጠቅሙ አንቲ ኦክሲዳንቶችንና አንቲ ኢንፍላማቶሪ ውህዶችን ይዟል ስለዚህ ለኩላሊቶቻችን ጤንነት በጣም ጠቃሚ ነው በእርግጥ ሽንኩርትን ሁላችንም ከአመጋገባችን እናካትተዋለን ስለዚህ ሽንኩርትን መጠቀም አለባችሁ ማለት ነው አስራ አንደኛ ደግሞ ኦትስ ወይም ደግሞ አጃ ነው አጃ በምግብ ገበታችሁ ውስጥ ብዙ ፎስፈረስን ሳትጨምሩ ፋይበርናም አልሚ ምግቦችን የሚያቀርብ የእህል ዝርያ ነው የኩላይቶቻችንን ጤንነት ለመጠበቅ መመገብ ያለብን ጤናማ አመጋገብ ነው 1ሁለተኛ ደግሞ ዋነኛው የሆነው ውሃ ነው በቂ መጠን ያለው ውሃን መጠጣት የሰውነታችንን እርጥበትን በማቆየት ድርቀትን በመከላከል ለኩላሊት ጤና አስፈላጊ ተግባርን ያከናውናል ማለት ነው ኩላሊቶቻችን በትክክል እንዲሰሩ እናም ቆሻሻዎችን በሽንት መልክ ከሰውነታችን እንዲያስወግዱ በየቀኑ በቂ መጠን ያለው ውሃን መጠጣት አስፈላጊ ነው ማለት ነው በቀን ማንኛውም ሰው ከሁለት ሊትር እስከ ሁለት ሊትር ከግማሽ ውሃ እንዲጠጣ ይመከራል ማለት ነው ወይም ደግሞ ከ እስከ አስር ብርጭቆ በየቀኑ በቂ ፈሳሽን ከውሃ ማግኘት አለባችሁ ማለት ነው ታዲያ ፈሳሽን ስትጠቀሙ ከውሃ ውጭ መጠቀም ትችላላችሁ ነገር ግን ስኳር የበዛባቸው ፈሳሽን መጠቀም የለባችሁ አሁን ለምሳሌ ከአትክልቶች በቂ የውሃ መጠንን የሚሰጡ እንደ ሀባብ የመሳሰሉ ፍራፍሬዎችን መጠቀም ትችላላችሁ ነገር ግን እንደ የስኳር በሽታ ካለባችሁ ከልክ በላይ የሆነ ሀባብን መጠቀም የለባችሁ ምንም ያክል የፈሳሽ ይዘት ቢኖረውም በተፈጥሮ ከፍተኛ የሆነ የስኳር ይዘት ስላለው የደማችሁን የስኳር መጠን ስለሚጨምር አመጋገባችሁን በጥንቃቄ መጠቀም ያስፈልጋል ማለት ነው ያም ሆነ በቀን በቂ መጠን ያለው ውሃን መጠጣት ያስፈልጋል አስራሶስተኛ ደግሞ አናናስ ነው አናናስ የኩላሊት ችግር ላለባቸው ሰዎች ህክምናን የሚያበረክት ጣፋጭ የሆነ ፍራፍሬ ነው በፎስፈረስ በፖታሲየምናም በሶዲየም ይዘቱ ከብርቱካን ከሙዝናም ከኪዊ እጅጉን ያነሰ ነው አናናስ የፋይበርናም የቫይታሚን ኤም ጥሩ ምንጭ ነው ኢንፍላሜሽንን ለመቀነስ የሚጠቅም ብሮሜላይን የተባለ ኢንዛይምን በውስጡ ይዟል ለኩላይቶቻችን ጤንነት በጣም ጠቃሚ ነው አስራ አራተኛ ደግሞ ኢንጆሪ ነው ኢንጆሪ እንግዲህ ከቤሪ ፍሬዎች ውስጥ አንዱ ነው ቅድም የቤሪ ፍሬ ብዬ ጥቅሽላቸኋለው ኢንጆሪ ወይም ደግሞ ስትራውቤሪ ከቤሪ ፍሬዎች ውስጥ አንዱ ነው ለኩላይቶቻችን ጤንነት መመገብ ያለብን አንዱ ፍራፍሬ ነው ማለት ነው ኢንጆሪ አንቶሲያኒን እና አላጂታኒንስ በተባሉ ሁለት ፊኖሎች የበለጸገ ነው አንቶሲያኒንስ ኢንጆሪ ቀይ ቀለም እንዲኖረው የሚያደርገው ነው በተጨማሪም ጠንካራ የአንቲኦክሲዳንት ባህር ያለው ሲሆን የሴሎችን ቅርጽ የሚያስጠብቅናም በኦክሲዴሽን ሂደት ጊዜ የሚደርስ ጉዳትን ይከላከላል ማለት ነው ኢንጆሪ እጅግ በጣም ጥሩ የቫይታሚን ሲ የማንጋኔዝ የፋይበር መገኛ ሲሆን የልብና የኩላይቶቻችንን ጤንነት በመጠበቅ የሚታወቅ ፍራፍሬ ነው ማለት ነው ስለዚህ ክብራትና ክብራን ተመልካቾች የኩላይቶቻችሁን ጤንነት ለመጠበቅ እነዚህን በርከት ያሉ ፍራፍሬዎችን ከአመጋገባችሁ ውስጥ በማከል የኩላይቶቻችሁን ጤንነት መጠበቅ ትችላላችሁ ማለት ነው የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ ለኩላይቶቻችሁ የሚጠቅሙ በርካታ ነጥቦችን እንዳነሳው ተስፋ አደርጋለሁኝ ይህን ቪዲዮም እንደወደዳችሁት ተስፋ አደርጋለሁኝ ቪዲዮም ከወደዳችሁት ሁላችሁም ቢሆን ለጓደኞቻችሁ ለወዳጅ ዘመዶቻችሁና ለቤተሰቦቻችሁ ሼር በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁ ሀሳብ አስተያየት ካላችሁም በኮመንት ላይ አስፍሩልኝ በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቻሪያ ቆየን መልካም ጊዜ መልካም ቆይታ ቻው